ፋን ነው ችሎት የሚሰጡበት ቦታ ማለት ነው እና ቤቱ ይሄን ይመስላል ይሄ ደግሞ ልዩ ልብሳቸው ይሄም የራስ ቡንግ ኦኬ ካባ ራስ ቡክሳላቸው ይሄ የራስ መንገሻ ካባ ነው Eras mangasha kapan? Eras mangasha. Eras mangasha. Ras araya. Yeah, I'm going to go to the house. የምንመለከተው ከመቀሌ ተነስቼ ማጨው ገብቻለሁኝ አሁን ማጨው ሄድሮ በጣሊያን ጊዜ የማጨው ጦርነት የተደረገበት ተራራ ነው ይሄ የማጨው ተራራ ነው የሚባለው ይሄ በሁለተኛ ጊዜ ጣሊያን የመጣ ጊዜ የተደረገው ጦርነት እዚህ ተራራ ላይ ነው የማጨው ጦርነት የቁልቁል የምንመለከተው የማጨው ከተማ ነው በማጨው ጦርነት በጣሊያን አላ በጣሊያን ልጅ ነው ልጅ ነበሩ የእንስሳ ሩጫ ነው ያደረኩ የእንስሳ ሩጫ ነበርኩ ጓሳ በጣሊያን ጦርነት ጊዜ እርሶ ትውልዶ እዚህ ማጨው ነው ትውልዶ ተለምዶ ማጨው ነው እና በጣሊያን ጊዜ ስንት አመት ልጅ ነበሩ እና ንሽተ የኖርሁ ልጅ ነው በጣም ልጅ ነው ነበር ነው በ Degree, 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 degree,
Harar alle, and harar alle, and makali alle, and macho azi alle. Macho katam. ታላላቅ ታሪክ ያለበት ሀገር ነው ትግራይ። ትግራይ ትግራይ ጣላን ሁሉ በዚህ በዚህ ነው የሚመጣው ድሮ። በዚህ ቆይ መጣ። መጣ በዚህ ዳር ዳር ነው። ይሄን ሁሉ መንገድ የሰራው ደግሞ ጣላን ነው። አዎ ቅድም ብሎ ላይ ነው ዳር ዳር በዚህ ነው። የማጨው ጦርነት የተደረገበት ቦታ የማጨው ተራራ እና የማጨው ከተማ ማለት ነው። ታሪካዊ ቦታ ነው የማጨው። ለምኑ ማጨው ነው ይባላል? ለምኑ ከአዲግራት መቀሌ ከመቀሌ አሁን እዚህ ማጨው መጥቻለሁ። ይሄ ሁሉ ጉዞ እንግዲህ ወደ 2 ሳምንት ሊሆነኝ ነው። ነገር ግን የተጓዝኩት 2526 ኪሎ ሜትር ነው። አሁን እንግዲህ ደግሞ ከዚህ ወደ ላሊበላ ነው የሚሄደው። መጀመሪያ ኮረም ቆማለሁኝ፣ ከዛ መንገዱ እንግዲህ ይሆናል። ይሄ ማጨው ከተማ ነው። ትልቅ ከተማ ነው፣ ደስ ይላል። ይሄ ከላይ በላይ የምታዩት የማጨው ተራራ ነው። ሆቴሎች አሉ፣ ዚያዱ ሆቴል ምናምን ይባል። ይሄ ከፊት ለፊት የምታዩት ተራራ የማጨው ተራራ፣ ጦርነት ጣሊያን ኢትዮጵያን ለመውረር በሁለተኛ ጊዜ በመጣበት ሰዓት የተደረገበት ተራራ ነው። እንግዲህ አሁን ጉዞዬን ወደ ላሊበላ እያደረኩኝ ነው። በላሊበላ በምጓዝበት ሰዓት ነው ይሄንን እንግዲህ ያነሳውላችሁ። አሁን ይኸው የማጨው ተራራን ደግሞ ስታወጡ ብዬ ነው። ያው እንደተለመደው የትግራይ ክፍል በሙሉ ቤተክርስቲያን የሞላበት ሀገር ነው። በየቦታው በየተራራው ጠበል ነው፣ በየተራራው ጣቦት ነው። ቤተክርስቲያን በየቦታው አለ። እንግዲህ ይህን ነው የሚመስለው። ስምሽ ማን ይባላል? ምህሮ። ስንተኛ ክፍል ተማሪ ነሽ? አራት አራተኛ
ኦኬ ትምህርት ቤቱ ምን ይባላል ስሙ? ተስፋ ፈራደ ነው የሚባለው ትምህርት ቤቱ? ኦኬ የማጫው ልጅ ነሽ? ማጫው ነው የምትኖሪው? ማጫው ተማሪ ነው ጓደኛሽ ነው? ይሄ ሁሉ ተማሪ ነው? ትምህርት ቤት እየሮጡ ነው? አንቺ ቀድመሽ ነው የምትደርስባቸው ማለት ነው? ይሄ ነው ትምህርት ቤቱ? እዚህ ጋ ነው? ጎበዝ ተማሪ። አንቺ አሁን እዚህ አንደኛ ክፍል አራተኛ ክፍል ተስፋ ወረደ ነው የሚባለው የትምህርት ቤቱ? እዚህ ተማሪ ነች ማለት ነው። የተስፋ ወረደ ተማሪዎች ናችሁ እናንተ አይደል? ይህ ሁሉ ተማሪ ነው? ስንተኛ ክፍል ናችሁ? ሁላችሁ? እነዚህ ተማሪዎች አንድ ሰዓት ተኩል በእግር ተጉዘው ነው ትምህርት ቤት የሚመጡት እና ደግሞ እንደገና አንድ ሰዓት ተኩል አምሽተው እንደገና ወደ ቤታቸው ይመለሳሉ። ቤት ሲመለሱ ቤተሰቦቻቸውን ይወራሉ፣ ያርሳሉ። ግማሹ የሁለት ዓመት ልጅ ከብት ሲጠብቅ ምን ሲል ነው የምታወት? ህጻናቶቹ በጣም የሚገርም አይነት ምንድን ነው ያለን። እኛም ተምረናል፣ እኛም እንለናለን። ስንተኛ ክፍል ናችሁ እናንተ? ስንት ሰዓት ተጉዛችሁ ነው የምትደርሱት እዚህ? ሁለት ሰዓት። ገበሬ ልጆች حسن صببا حلفتي لني سقراين شمر ركي صمو انا فقط نتي قزيه يرخب قزيه قل ايوم نتي مع تلون الرخب اللو قزيه نعلن اللو تفتيرو بعدلو يمنبارو نتينا زعامين كسل عطراي يزبلكيك عايز لك محلق نبيل تحل تسبيت على العقبات بزي طرت تربونات معتنا لو دامت سلازي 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 تسفاي حق مع رغمة شكوريناي خاليو
Hello, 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 hello